በከተማው የተሰሩ የመሰረተ ልማት ስራዎች መጠናቀቅ እንዳስደሰታቸውና በተለይ በክረምት ወቅት ይገጥማቸው የነበረውን ችግር እንደሚቀርፍ የጊምባ ከተማ አስተዳደር ነዋሪዎች ተናገሩ። በደቡብ ወሎ ዞን የጊምባ ከተማ አስተዳደር ከ13 ሚሊዮን ብር በላይ በሆነ ወጪ ያስገነባቸውን መሰረተ ልማቶች የዞኑና የከተማው ስራ ኃላፊዎች በተገኙበት አስመርቋል። ከድራሊ በደቡብ ወሎ ዞን የጊምባ ከተማ አስተዳደር ከ13 ሚሊዮን ብር በላይ በሆነ ወጪ የተገነቡ መሰረተ ልማቶችን የዞኑ የስራ ኃላፊዎች በተገኙበት አስመርቋል። የጊምባ ከተማ አስተዳደር ከንቲባ አህመድ ሙዬ በተጠናቀቀው የ2015 በጀት ዓመት የተከናወኑ የከተማ ልማት ስራዎችን ጠቅሰዋል። በተለይ ጠጠር መንገድ፣ ካናል፣ ኮብል እነዚህን ጥቅልል አድርገን በአጠቃላይ ኦልሞስት ከ13 ሚሊዮን ብር በላይ ወጪ ተደርጎ የተሰሩ ስራዎች ናቸው። የመንገድ ዳር መብራት ኦልሞስት ወደ 2.5 ኪሎ ሜትር፣ የጠጠር መንገድ ወደ 6 ኪሎ ሜትር፣ የኮብልስቶን ስራ ኦልሞስት ወደ 100 ሜትር እና የካናልና ካልቨርት ስራ 942 ሜትር አካባቢ የተሰሩ ስራዎች ናቸው። የመሰረተ ልማት ስራዎቹ መጠናቀቅ እንዳስደሰታቸው የገለጹት የከተማ ነዋሪዎች በተለይም በክረምት ወቅት ይገጥማቸው የነበረውን ችግር እንደሚቀርፍ ተናግረዋል። ይሄ ካናል ከመሰራቱ በፊት በጣም ኃይለኛ የሆነ ጎርፍ ነበር። መንገዱ አያስከድም፣ መኪናም አያስገባም ነበር። ዝናብ በጣለ ሰዓት ከመኪናም በላይ ሰው ራሱ ለመግባት በጣም አስቸጋሪ ነበር። አሁን ይሄ ካናሉ በመሰራቱ ትልቅ ችግር ይቀርፋል ብዬ ነው የማምነው። ውሃማ ምናምን ነበር አካባቢው ማለት ነው። አሁን ግን ይሄ መንገዱ በመሰራቱ የፈለግነውን አቅጣጫ ሰውን ቢታመምብን፣ ችግርን ቢፈጠር፣ ሁሉ ነገር ቢሆን አስቴስቶናል። መንገዱ ጥሩ ሆኖልናል ማለት ነው። ከባድ ችግር ነበር። ዝናብ ጠብ ባለ ቁጥር ህዝቡ በጣም ነበር የሚሰቃየውና አሁን በጣም ተመስገን ነው። የልማቱ ተቋዳሽ መሆናችን እንደፈለግን አሁን ወጥተን መግባት የምንችልበት ሂደት እየተፈጠረ ይመስለኛል። የጊምባ ከተማ አስተዳደር ከተማዋን ለነዋሪዎች ምቹ ለማድረግ የተለያዩ የመሰረተ ልማት ስራዎችን አከናውኗል። ታዲያ ከተማ አስተዳደሩ እነዚህን የልማት ስራዎች ሲያከናውን የነዋሪዎች አስተዋጽኦ ከፍተኛ ነበር። በገንዘብ በጉልበትና በቁሳቁስ ነዋሪዎች ከፍተኛ አስተዋጽኦ አበርክተዋል። እያንዳንዱ ማህበረሰብ ኦልሞስት ከ800 ብር በላይ በጥሬ ገንዘብ ያገዘበት ሁኔታ ነው ያለውና በዛ ልክ ማህበረሰባችን በዚህ ረገድ በጣም ከፍተኛ አስተዋጽኦ ነው ያበረከተው። በተቻለ ከተማ አስተዳደሩ አስተዋጽኦ እንድናደርግ በጠራን ጥሪ መሰረት ያው መኖሪያ ቤትም አለኝ እዚሁ አካባቢ፣ በመኖሪያ ቤት የተጣለብኝን ከፍያለሁ። አሁንም እኔ አቅሜ በፈቀደው አስተዋጽኦ ለማድረግ ወደፊት ወደ ኋላ አልልም። ማንኛውም በዚህ አካባቢ ቤት ያለው ሰው የከተማ አገልግሎት ከፍሎ ልማቱ እንዲፋጠን የተደረገ ነገር አለ። እሱ ነገር ተጠናክሮ መቀጠል አለበት። በጊምባ ከተማ በአጭር ጊዜ ማህበረሰቡን ያሳተፉ በርካታ ስራዎች እንደተከናወኑና ተጠናክረው መቀጠል እንዳለባቸው የገለጹት ደግሞ የደቡብ ወሎ ዞን ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ሀና አለባቸውና የዞኑ ከተማና መሰረተ ልማት መምሪያ ኃላፊ አቶ መርከቡ ታረቀ ናቸው። ህዝብን ይዞ ስራ መስራት ከተቻለ ብዙ ለውጥ ማምጣት እንደሚቻል ከዚህ ከጊምባ ከተማ አስተዳደር ማየት ይቻላል ማለት ነው። ባለሀብቱም ህብረተሰቡምና የቀበሌ አመራሩ የጀመረው በጋራ ተባብሮ ለውጥ ለማምጣት እየሄደበት ያለው መንገድ አለ። ይህንን በቀጣይ አጠናክረው ከሄዱ ከዚህ የተሻለ ስራ መስራት ይችላሉ ብለን እናስባለን። ከተማዋ በጣም የማድረግ ትልቅ ተስፋ ያላት ከተማ እንዳለች እንደሆነች ያመላክታል። የመንገድ ኔትወርኩን የጠበቀ ነው፣ ጥሩ ነው። የነዳጅ ማደያ አለ ለአቅመ ደካሞች ወይም የተሰራ ቤት አይተነዋል። በጣም ጥሩ እንትና ያለው ለወጣቶች ስራ እድል ፈጠራ ሼድ የተሰራበት ሁኔታ ነው ያለው። ሁሉንም ያቀናጀ የተቀናጀ ከተማ አገልግሎት ለመስጠት ነው የተሞክረውና በዚህ ረገድ ያለው ጥሩ ነው። አቶ መርከቡ አያይዘውም በቀጣይ በትኩረት መሰራት አለባቸው ያሏቸውን ቀሪ ስራዎች ጠቁመዋል። የምንሰራቸው የመሰረተ ልማት ስራዎች ከዚህ ላቅ ባለ መንገድ ጥራታቸው መጠበቅ አለበት። ሁለተኛም ቅድሚያ የምንሰጠው ካናል ስራ ላይ ቅድሚያ ሰጥተን ከዛ ወደ ሌሎች ተግባሮች ወደ ጠጠር መንገድ ወደ ኮብል መሄድ ቅደም ተከተሉ መያዝ ያለብን ይመስለኛል። በተለይ እንደ ጊምባ በጣም ፕሌን ስለሆነ መፋሰሻ ግዴታ ያስፈልገዋል ማለት ነው። አለበለዚያ የሰራ ነው ስራ ብልሽ ስለሚገጥመን። በመሰረተ ልማቶች ምረቃ መርሃ ግብር ላይ ጥሪ የተደረገላቸው የዞንና የከተማ የስራ ኃላፊዎችና የከተማ ነዋሪዎች ተገኝተዋል።